زوتر بتولد من دراچو عند لاي بموالاچو بمكاكلاچو ያለው ግንኙነት በጥልቅ ፍቅር የተሳሰረ እንዲሆን አስችሎታል። ጆርጅ ዱካስ እና አየላ አትናሽ ተባሉ ያራዳ ጎርጊስ ልጆች። ጆርጅ ዱካስ የተፈሪ መኮንን ትምርት ቤት ተማሪ ሲሆን አየላ አትናሽ ደግሞ የቅዱስ ጎርጊስ ትምርት ቤት ተማሪ ነው። ሁለቱ ታዳጊዎች በመካከላቸው ያለው ቅርርብ ከለት ወደ ለት እየተጠናከረና ፍቅራቸው ስር እየሰደደ ሄደ። ሁለቱም አብረው ነው የሚውሉት። ከለታት አንድ ቀን በራስ መኮንን ድልድይ አካባቢ እየተጫወቱ ሲጓዙ ጌታና የተባለ ያራዳ ዘበኛ ገና እንዳያቸው ከዚህ ቀደም ሰው ግቢ ኮክስ ተቀጥፎ አይቻቸዋለሁ ብሎ ሲያባራቸው በሩጫ ያመለጡትን አስተዋውሶ ገና ሲያያቸው እናንተ ድርጊዎች ዛሬም የሰዋት ክልት ልትቀጥፉ መጣችሁ ብሎ ሲጠጋቸው በቀላሉ እንደማይለቃቸው ስለገመቱ ለማምለጥ ሩጫ ጀመሩ። ከአንድ ቀያ ሲደርሱ ሁለቱም በተለያየ አቅጣጫ መሮጥ ሲጀምሩ ጆርጅ አባራራቸው እንዳልተከተለው ስላወቀ አየለ ብሎ ተጣርቶ እሱ በሚሮጥበት አቅጣጫ እንዲከተለው ነገረው። ጆርጅ ድንገት ከአንድ ቅጥር ግቢ ሮጦ ሲገባ አየለ ተከተለው። በግቢው አጥር አጮልቀው ወደ ውጪ ሲመለከቱ ያራዳው ዘበኛ ጌታነ በድንገት ስለተሰወሩበት ተበሳጭቶ ከወዲህ ወዲያ የተንጎራደደ ሲፈልጋቸው ተመለከቱ። ዘው ብለው በገቡበት ግቢ ውስጥ እንቅስቃሴያቸውን በዝምታ ያያየች የነበረችው የቤቱ ሰራተኛ ምን ፈልገው ሰው ግቢ ውስጥ ሳይንኳኩ እንደገቡ ስትጠይቃቸው ጆርጅ ፈጠን ብሎ አይጋዝን ፈልገን ነው ልትጠሪልኝ ትቻለሽ ሲል ጠየቃት። ሰራተኛዋ የነ አይጋዝ ቤት እንዳልሆነና የነርሱ ቤት ከዚህኛው ይቀጥሎ ያለው መሆኑን ነግራቸው ልትጠራላቸው እንደምትችል በመግለጽ እዚያው እንዲጠብቋት ነግራቸው ወደነ አይጋዝ ቤት ሄደች። አይጋዝ ተጠርቶ ሲመጣ ባልጠበቀው ሁኔታ ጆርጅን ስላገኘው ተገርሞ ደሞ እዚህ ማታውቀው ሰው ቤት ምን ታደርጋለህ ብሎ ጠየቀው። ጆርጅም አንተ አንድ ቀን ወደ ቤት መጥተህ ስዕሎቼን አሳይሃለሁ ስላልከኝ ስዕሎቼን ለማየት ነው ከዚህ ከልብ ጓደኛዬ ካየለ አትናሽን ይዤ መጣሁት ተዋወቀው ብሎ አየለን አስተዋወቀው። አይጋዝ በእድሜ ከሁለቱም ከፍ ያለ አርመናዊ ሲሆን በትርፍ ጊዜው ፒያሳ በአባቱ መደብር ይሰራል። ጆርጅ ከመደብሩ እቃ ለመግዛት ሲመላለስ በጊዜ ሄደት ተግባብተው ሁለቱም የስዕል ስራ አድናቂዎች በመሆናቸው ምክንያት ጥብቅ ወዳጅነት መሰረቱ። አይጋዝ ጆርጅና አየለን ይዞ ወደ ቤቱ ሄደ። ለአርመን ኮሚኒቲ የእግር ኳስ ቡድን ተጫዋች ሲሆን ኤርባንትና ሃራን የተባሉ በእግር ኳስ ፍቅር የተለከፉ በድፍን አራዳ ዝናቸው የገነነ ወንድሞች አሉት። አይጋዝ ስዕሎቹን ሊያሳያቸው በግቢያቸው በሚገኝ ሰርቪስ ቤት ውስጥ ወደሚገኝ ክፍል በማምራት ላይ ያለ የግቢው በር ተንኳኳ። ይህን ጊዜ ሁለቱም የዶሮ ማለቂያ አውሬዎች ያ የአራዳ ዘበኛ የመጣ መስሏቸው ደንግጠው ምን ማድረግ እንዳለባቸው ግራ ተጋብተው ፈዘው ቆሙ። በሩን ያንኳኳው የአይጋዝ ወንድም ነበረ። አይጋዝ ስዕሎቹን በየተራ ያወጣ ሲያሳያቸው ካሁን አሁን ያ የአራዳ ዘበኛ ጌታነ መጥቶ ቢዘነስ በሚል ፍርሃት ተጨንቀው ስለነበረ ስዕሎቹን በሙሉ ትኩረት ለማየት አልቻሉም። ሁለቱም በጊዜው ከዚህ ግቢ ወጥተው እንዴት ወደ ሰፈራቸው እንደሚመለሱ ነበር ያስቡ የነበረው። በመሃሉ የአይጋዝ ወንድም ጆርጅ ዱካስን ምን እግር እንደጣለው ጠይቆት እርሱ በሚንከባከበው የግቢያቸው የአትክልት ስፍራን ሊያስጎበኘው ይዞት ሄደ። አየለ ከአይጋዝ ጋር ሆኖ የቀሩትን ስዕሎች እየተመለከተ ያለ በድንገት አንድ ስዕል ስሜቱን ተቆጣጠረው። ስዕሉ የአርመኑ የአራራት እግር ኳስ ቡድን ከግሪኮ ኦሎምፒያኮስ ቡድን ጋር ያደረገው ጨዋታን የሚያሳይ ሲሆን በዚህ ስዕል ምክንያት ስለ እግር ኳስ ጨዋታ ወሬ አንስተው ያወጉ ጀመረ። በዚህ አጋጣሚ ነበረ አይጋዝ የአርመኑ የአራራት ቡድን እንዴት እንደተቋቋመ በዝርዝር ለአየለ ያጫወተው። ይህን ጊዜ ነበር አየለ በውስጡ ለምን በኢትዮጵያውያን የተመሰረተ የእግር ኳስ ቡድን አይኖረንም ሲል አሰበ። ነገር ግን ማሰቡ በራሱ ቅስፋታዊ ዕብደት መስሎት ሐሳቡን ከውስጡ ለማውጣት ሞከረ። በአይጋዝ ቤት የነበራቸው ቆይታ ተጠናቀቀ። ከጆርጅ ጋር ወደ ቤታቸው ሲያዘግሙ አየለ ሐሳቡን ከአምሮው ለማውጣት የታገለ ነበር። በዚህ ላይ ደግሞ ያራዳው ዘበኛ ጌታውን ከባልደረቦቹ ጋር በድንገት ተከስቶ እንዳይዛቸው ስጋት ይዟቸው ስለነበረ ሐሳቡን ለጆርጅ አላማከረውም ነበር። በሌላ ቀን አየለ ከአይጋዝ የሰማውን ሐሳብና የራሱን ሐሳብ ጨምሮ በዝርዝር ለጆርጅ ዱካስ የራሳቸው ኢትዮጵያዊ ቡድን መመስረት እንዳለባቸው አማከረው። ጆርጅም ወዲያው ነበር ባየለ ሐሳብ መስማማቱን የገለጸለት። ሁለቱ ያራዳ ልጆች
ህልማቸውን እቅዳቸውን ሁሉ ለማድረግ እንዲረዳቸው በማሰብ አይጋዝ ጋር ተመለሰው በመሄድ ባለፈው ላየለ በቃል የነገረውን ሐሳብ በጽሑፍ ልቅም አድርገው ጽፈው ከጨረሱ በኋላ አየላትናሽ ጽሑፉን ይዞ ወደ ትምህርት ቤት ወደ በጊዜው አየለ በሚማርበት የቅዱስ ጊዮርጊስ ትምህርት ቤት መምህር ለነበሩት ወይዘሮ ስንዱ ገብሩ ለማቋቋም ያሰበውን የእግር ኳስ ቡድን በተመለከተ አየለ በዝርዝር ነገራቸው። ምን ማድረግ እንዳለበት እንዲያማክሩትም ጠየቃቸው። መምህርት ስንዱ ገብሩ ሐሳቡ ጥሩ መሆኑን በመግለጽ በወቅቱ ጣሊያን ኢትዮጵያን ለመውረር የወልወል ግጭትን እንደ ምክንያት አድርጎ ጦሩን በተለያዩ አቅጣጫዎች ለማዝመት እንቅስቃሴ የጀመረበት ወቅት በመሆኑ ከእግር ኳሱ በተጓዳኝ የአንድነትና የኢትዮጵያዊነት ስሜት በቡድናቸው ውስጥ እንዲያካትቱ መከሯቸው። ቀጣዩ የቤት ሥራ ተጫዋቾችን ማሰባሰብ ስለነበረ ሁለቱም ከሰፈራቸው አልፈው በሚማሩበት የተፈሪ መኮንንና የቅዱስ ጊዮርጊስ ትምህርት ቤቶች ለሚገኙ ባልደረቦቻቸው ሐሳባቸውን ሲያካፍሏቸው አብዛኛዎቹ ሲያፌዙባቸው ፈቃደኛ የሆኑትን ብቻ መዝግበው ከብዙ ድካምና ጥረት በኋላ ውጥናቸውን ሆኖ ታህሳስ 28 ቀን 1928 ለአንድ የእግር ኳስ ቡድን የሚበቃ 11 ተጫዋቾችን አግኝተው የአራዳው ቅዱስ ጊዮርጊስ የእግር ኳስ ቡድንን መሰረቱ። የመጀመሪያዎቹ የእግር ኳስ ቡድኑ አባላት ጆርጅ ዱካስ፣ አየለ አትናሽ፣ ታደሰ ገይጤ፣ መታሰቢያ ተሰማ፣ ተስፋ አበጋዝ፣ ካሳ ወልዴ፣ ከበደ ጌጤ፣ አፎር ገብረ መስቀል፣ ተስፋዬ መምሬ፣ ታደሰ ተሰማ፣ በየነ ወልደ ማርያም እንዲሁም ከሁለት ወራ በኋላ ደግሞ ይድነቃቸው ተሰማ ቡድኑን ተቀላቀሉ። ወቅቱ የነበሩት የዶሮ ማነቂያ እና የደጃቹ ቤተሰፈር ልጆች ለትውልድ ሰፈራቸው መታሰቢያ ይሆን ዘንድ የእግር ኳስ ቡድናቸውን የአራዳው ቅዱስ ጊዮርጊስ የእግር ኳስ ቡድን ብለው ሰየሙት። የጆርጅ ዱካስ ወላጆች ለመሰብሰቢያ የምትሆን ቦታ እንዲያመቻቹለት በጠየቃቸው መሰረት ለስፖርት የነበራቸው ስሜት እንዲሁም በመካከላቸው ያለውን ጥልቅ ፍቅር በመረዳት ንብረታቸውን የሚያስቀምጡበት ከጨዋታ በኋላም ሆነ በፊት ጊዜያቸውን በመመካከር የሚያሳልፉበት አንድ ክፍል በግቢያቸው ውስጥ አዘጋጅተው ሰጧቸው። ዶሮ ማነቂያ በሚገኘው የጆርጅ ዱካስ ቤተሰቦች ቅጥር ግቢ ውስጥ የተመሰረተው የቅዱስ ጊዮርጊስ የእግር ኳስ ቡድን ያለው ንብረት 2 ጠገራብር፣ 1 ኳስ እንዲሁም 2 የጎል አንግል፣ 1 ማህተም ነበረው። የአራዳው ጊዮርጊስ የእግር ኳስ ቡድን የመጫወቻ ሜዳ አልነበረውም። በየጊዜው ከአራዳ ዘበኞች ጋር በሚፈጠሩ ውዝግብ ምክንያት የመጫወቻ ሜዳቸውን በየጊዜው ለመቀያየር ይገደዱ ነበረ። ስለዚህም የቡድኑ አባላት የጎል አንግሎቻቸውን ተሸክመው አሁን የቀድሞ የጉምሩክ ዋና መስሪያ ቤት ገኝበት የነበረው ፍሎሃ ሜዳ ላይ በቋሚነት ለመጫወት ያደረጉት ሙከራ በባለስልጣናት በመከልከሉ አሮጌው ቄራ የቀድሞ የእቴጌ ጣይቱ መስክ ላይ በቋሚነት ለመጫወት ይሞክሩም የአካባቢው ነዋሪዎች እና የአራዳ ዘበኞች በመተባበር ስላባረሯቸው ወደ በላይ ዘለቀ መንገድ ዘበኛ ሰፈር የሚገኝ ሜዳ ለመጫወት ሞክረው ከዚያም በፖሊስ እና በአራዳ ዘበኛ አማካኝነት ተባረሩ። የቅዱስ ጊዮርጊስ የእግር ኳስ ቡድን ከተቋቋመ በኋላ ለበርካታ ጊዜያት በአዲስ አበባ ከሚኖሩ የአርመን ኮሚኒቲ አባላት ካቋቋሙት የእግር ኳስ ቡድን ጋር በተደጋጋሚ ተጋጥሞ በአርመን ኮሚኒቲ ቡድን ተሸንፏል። ቡድኑ ከተቋቋመ ከሁለት ወራት በኋላ ቡድኑን የተቀላቀለው ይድነቃቸው ተሰማ ለመጀመሪያ ጊዜ በተሰለፈበት ጨዋታ ቅዱስ ጊዮርጊስ 2-0 በሆነ ውጤት ያሸነፈ ሲሆን ሁለቱንም ጎሎች አግብተው የነበሩት ይድነቃቸው ተሰማ ነበሩ። የቅዱስ ጊዮርጊስ ቡድን የመጀመሪያው ማሊያ ቀለሙ ቡና አይነትና ነጭ የነበረ ሲሆን ለማሊያ መግዣ የሚሆን ገንዘብ በማዋጣት ረገድ የመስራቹ የጆርጅ ዱካስ ቤተሰብ ያንበሳውን ድርሻ ወስደው ነበረ። የቡድኑ አባላት ለማሊያ መግዣ ለስራ ማስኬጃ የሚሆን ገንዘብ ለማግኘት ቤት ለቤት በመዞር እንደ ሆያ ሆያ ያሉ ባህላዊ በዓላት ወቅት እየጨፈሩ ገንዘብ ለማሰባሰብ ተንቀሳቅሰውም ነበር። ሆኖም በሆያ ሆያ የጭፈራ ወቅት በዞሩባቸው ሰፈሮችና ቤቶች የተሰጣቸው ዳቦ እንጂ ገንዘብ ስላልነበረ በቡሄ ያገኙትን ዳቦ በጆንያ በመሙላት ዳቦውን በአካባቢው ለሚሰሩ የቀን ሰራተኞች በመሸጥ ወደ ገንዘብ በመቀየር ለሁሉም ተጫዋቾች የሚሆን ማሊያ ለመግዛት እንደቻሉ ይነገራል። Thank you.
በኢጣሊያን ወረራ ማግስት ቡድኑ የሚለብሰው ማሊያ ባረንጓዴ ቢጫ ቀይ የኢትዮጵያ ባንዲራ አይነት እንዲሆን አደረገ። የበፊቱን ቡና አይነትና ነጭ ማሊያ ለሁለተኛው ቡድን አባላት እንዲለብሱ ቢያደርግም የኢጣሊያን ፖሊስና ወታደሮች አረንጓዴ ቢጫ ቀይ ማሊያ እንዳይለብሱ ስለከለከሏቸው የድሮን ማሊያ ለብሰው ለመጫወት ተገደዱ። ቡድኑ ለተጫዋቾች የሚሆን ማሊያ መግዣ ገንዘብ ካገኘ በኋላ የተረፈውን ገንዘብ ተጫዋቾቹ ከጨዋታ በኋላና ከልምምድ በኋላ ሻይ በዳቦ እንዲመገቡ በማድረግ ወጪ ያደርግ እንደነበረ በወቅቱ የነበሩ የክለቡ ደጋፊዎችና አባላት ይናገራሉ። ፈረሰኞቹ፣ አርበኛው፣ አራዳዎቹ፣ ሳንጃው በሚል ቅጽል ስሞች ያሉት የቅዱስ ጊዮርጊስ እግር ኳስ ቡድን ከተመሰረተበት 1928 ጀምሮ ባሉ ተከታታይ 5 ዓመታት በፋሺስት ኢጣሊያ ባለስልጣናት እና አስተዳዳሪዎች አማካኝነት ቡድኑን ለማፍረስና ለመበተን የተለያዩ ጥረቶች ተደረጉበት ነበር። ጣሊያኖች የቅዱስ ጊዮርጊስ እግር ኳስ ቡድን ተጫዋቾችና ደጋፊዎችን ሞራል ለመሰባበር በራሳቸው በኢጣሊያኖች የሚደገፍ እና የሚረዳ 6 ኪሎ የተሰኘ የእግር ኳስ ቡድን በማቋቋምና ቡድኑን ኮኛክ አሌቮ የተሰኘ የአልኮል መጠጥ አምራች ፋብሪካ ስፖንሰር እንዲያደርገው በማድረግ ከቅዱስ ጊዮርጊስ የእግር ኳስ ቡድን ጋር እንዲገጥም አድርገው በተደጋጋሚ ቅዱስ ጊዮርጊስ እንዲሸነፍና ቅስሙ እንዲሰበር የራሳቸውን ሴራ ፈጽመዋል። ሁልጊዜ የሁለቱ ቡድኖች ማለትም የቅዱስ ጊዮርጊስና የ6 ኪሎ ቡድኖች የእግር ኳስ ግጥሚያ ሲጠናቀቅ በጠብና የጊዮርጊስ ቡድን ተጫዋቾችና ደጋፊዎች በፖሊስ እንዲደበደቡ እንዲታሰሩም ያደረጉ ቡድኑን ከፍተኛ ጥቃትና ድመቃ ያደርሱበት ነበር። ከዚህም በተጨማሪ የኢትዮጵያ ጦር ተሸንፎ የጣሊያን ጦር መላ ኢትዮጵያን ተቆጣጥርኩ ብሎ በአለም በጀብደኝነት በሚለፈፍበት ወቅት በመላው ኢትዮጵያ በዱር በገደሉ አርበኞች የሽምቁቂያ ማካሄድ መጀመራቸው ያስደነገጠው የጣሊያን አስተዳደር መላው ህዝብ በሰላም ለጣሊያን አስተዳደር ተገዝቶ እየኖረ ሰላማዊ ህይወቱን እየገፋ ነው። ለዚህም ምልክቱ የቅዱስ ጊዮርጊስ እግር ኳስ ቡድን በሰላም ግጥሚያዎችን ያካሄደ ነው የሚል ፕሮፓጋንዳ ይነዛም ነበር። በተለይ በአዲስ አበባ ዙሪያ በሰሜን ሸዋ በፍቼ በጓሳዮን በመንዝ እየተዘዋወረ የጣሊያን ጦር ላይ ድንገተኛ ጥቃት የሚያደርሰው በአበበ አረጋ የሚመራው የአርበኞች ጥቅናቄ ከንቅስቃሴው እንዲታቀብ ጣሊያኖች ህዝቡ በሰላም ህይወቱን በመግፋት ላይ ነው። ይህንን ለማረጋገጥ ከፈለጋችሁ እሁድ በጃንሜዳ ሚካኤደው የእግር ኳስ ጨዋታዎች መመልከት ትችላላችሁ። ሰዎቻችሁን ልካችሁም መታደም ትችላላችሁ። እናንተም የትጥቅ ትግላችሁን ትታችሁ በሰላም ለጣሊያን መንግስት ስር ለመተዳደር ወስኑ የሚል መልእክት በተለያዩ ጊዜያት ይሰድ ነበር። ይህ የጣሊያኖች መልእክት ኡነት መሆኑን ለማረጋገጥ የአርበኛው መሪ ራስ አበበ አረጋይ አርበኛ ደምሴ ወልደ ሚካኤልን ጃልሜዳ ተገኝቶ የእግር ኳስ ጨዋታውን ተመልክቶ ሪፖርት እንዲያቀርብላቸው ያዙታል። ደምሴ ወልደ ሚካኤልም አንድ እሁድ የአራዳ ቅዱስ ጊዮርጊስ የእግር ኳስ ቡድን ከ6 ኪሎ የእግር ኳስ ቡድን ጋር የሚያደርገውን ግጥሚያ ለማየት ጃልሜዳ ይታደማል። ጨዋታው ተጀምሮ ትንሽ እንደቆየ 6 ኪሎዎች ከጨዋታ ይልቅ ምትና የኃይል አጨዋወትን በሜዳ ላይ ማሳየት ይጀምራሉ። ተመልካቹ በለው ዝም ትለዋለህ እንዴ ያለ መጮህና ማፏጨት ቆይቶም ድንጋይ መወራወር ይጀምራል። በዚህ ምክንያት ጨዋታ ይቋረጥና ፖሊስ ተመልካቹን በቆመት መደብደብና ማሳደድ መያዝ ይጀምራል። ይህ ስርዓት አልበኝነት እንዲሁም ተመልካቹ ባገኘው አጋጣሚ በጣሊያኖችና በደጋፊዎቻቸው ላይ ያለውን ጥላቻ ለመግለጽ የሚጠቀምበትን የተቃውሞ ስልትን ደምሴ ወልደ ሚካኤል በመመልከት የጣሊያኖች ፕሮፓጋንዳ ውሸት መሆኑን አረጋግጦ ወደ አርበኞቹ ይመለሳል። ዶሮ ማነቂያ ላይ የተመሰረተው የቅዱስ ጊዮርጊስ የእግር ኳስ ቡድን በጊዜው በጣሊያኖች የሚደገፈውን የ6 ኪሎ ቡድን ጋር ሲገጥም የጊዮርጊስ ደጋፊዎች ይጫወቱ ነበር። በቴስታ በጋንባ መገን 6 ኪሎ ተሸንፎ ገባ ያለ የ6 ኪሎ ደጋፊዎችን ያበሽቅ ነበር። የቅዱስ ጊዮርጊስ የእግር ኳስ ቡድን ደጋፊዎች ለቡድናቸው በወቅቱ ይሰጡት ከነበረው የድጋፍ ስንኞች ውስጥ ግጥም አይነቃነቅም የብረት ዲጂኖ፣ እንዴት ነህ አየለ የአራዳ ተርሲኖ፣ በሰማይ ኤልያስ በምድር ይድነቃቸው፣ ለመታሰቢያነት እግዚአብሔር ፈጠራቸው እያሉ ቡድናቸውን ያሞግሱ ነበረ። በ1933 የጣሊያን ጦር በኢትዮጵያ አርበኞች ተሸንፎ ሲባረር ሚያዝያ 27 ቀን 1933 አጼ ኃይለ ሥላሴ በድል አድራጊነት ወደ መናገሻ ከተማቸው አዲስ አበባ ሲገቡ ከመላው የአዲስ አበባ ህዝብ ጋር በደስታና በልታ አቀባበል ካደረጉላቸው መካከል የአራዳ ቅዱስ ጊዮርጊስ የእግር ኳስ ቡድን ተጫዋቾችና ደጋፊዎች ሚና የተለየ ነበር።
بتواقيو إثيوبيا بالكني يوفتاي نغوسي يتدرسون إثيوبيا هوي دسي بلش يميلون بشامبل نارسيس نالبانديان يتكنابرون إثيوبيا هز مزمورن يكدوس كورجيس بودن تجواتشوشنا دقافيوش بكفتن يا مورال سيزمرون بريوالوت كانت عنات مملس بوحالا باسرالتين سلاس الدس بعد ساوا كتما بامست يغر قواس بودنوش بكاكل بتدرقو يغر قواس جواتاوشنو بإثيوبيا يمجمّريو حكراكف يغر قواس بوددر يتدرقو نزي عمس بودنوش كدوس كورجيس فرتيتيود يتبالي يتعليان تولاجوش بودن عرارات يتبالي عرمناوين ميجاوتو بات بودن نا بوقتو بإثيوبيا ينبرو ينجليز وتدر يتدرقو مكاكل يتكايد سيون وانچاون يوسدو ينجليز وتدر يتدرقو اندنبرو تاريكي نغرانال يكدوس كورجيس يغر قواس كلب በኢትዮጵያ ስፖርት ታሪክ ውስጥ ጉልህ ቦታ የያዘባቸው የስኬት ታሪኮች ባለቤት ነው። በ1966 የፈነዳው አብዮትን ተከትሎ ደርግ የቅዱስ ጊዮርጊስ የእግር ኳስ ቡድን መጠሪያ ስሙን አዲስ አበባ ቢራ በሚል እንዲቀየር አድርጎ የነበረ ሲሆን በ1983 የመንግስት ለውጥን ተከትሎ ቡድኑ ሲያሚያውን ወደ ቀድሞ መጠሪያው የቅዱስ ጊዮርጊስ የእግር ኳስ ክለብ በሚል ቀይሮ በተለያዩ የስፖርት አይነቶች በመሳተፍ በሀገሪቱ የስፖርት ዘርፍ አንጋፋነቱን እንደጠበቀ ይገኛል።